ሰፊ በባለፈው ያው ገፈራ ለማዘጋጀት ቀጠሮ ይዘን ነበር። ስለዚህ እኔም ቀጠሮን አክብሬ መጥቻለሁ። ያው ገፈራ ለማዘጋጀትና ለመማር ዝግጁ ነኝ። አው ጋሻ ጉማሴ ያው ቁሳቁሶቹን አዘጋጅቼ እየጠበቅኩ ነው፣ ለመማር ዝግጁ ነኝ። ጉማሴ ገፈራ ለማዘጋጀት አሁን ምን ማሟላት ያለብን? ያው ገፈራ ለማዘጋጀት ነው የመጣ ነው። ገፈራ ለማዘጋጀት የሚያስፈልጉ ቁሳቁሶች አሉ። እነዛንም እንግዲህ ከሞላ ጎደል አንተ አዘጋጅተሃል። ግን ከዛ በፊት ገፈራ ማለት ምን ማለት እንደሆነ የተወሰነ ነገርን ትልበል። ገፈራ ማለት የመኖ ጽዋትን ለእንስሳት ጠቃሚ የሆኑ ንጥረ ነገሮችን በተለይ በስፋት የሚመረት መኖ በሚመረትበት ወቅት ሳይበላሽ ወይም ደግሞ ለብዙ ጊዜ አምቀን ቆይተን ለእንስሳት እንዲመገቡት ወይም ደግሞ አረንጓዴ ቅጠላ ቅጠል በማናገኝበት ወቅት የመኖ ጥረት በሚያጋጥመን ወቅት ለእንስሳት ምን መግበው የመኖ አይነት ነው ምናዘጋጅበት የገፈራ ዝግጅት። ገፈራ ማዘጋጃ ግባት ምንጠቀማቸው ነገሮች እያንዳንዳቸው ማየት እንችላለን። ሞላሰስ ነው እንግዲህ የምናዘጋጀውን ገፈራ በአጭር ጊዜ ውስጥ ተብላልቶ ለእንስሳት ጥቅም እንዲውል የሚያደርግ ግባት ነው። ይህ ማጭድ ነው የመኖውን ምናጭድበትና ምናዘጋጅበት እንትን ነው ማቴሪያል ነው። ይህ ገጀራ ነው እንግዲህ የታጨደውን ገፈራ ከጠወለገና እንትን ካለ በኋላ የውሃ መጠኑን ከ65-75% ከደረሰ በኋላ ከትክተን ከ2-3 ሴንቲሜትር በመከትከት የምናዘጋጅበት ማቴሪያል ነው። ይህ ከንደው የወዚህ ሌላ ባድ ነገሮች እንዳይጨመሩ ያው ገፈራውን ያዘጋጀን ምንጠቀምበት ምናረግበት ማቴሪያል ነው። እንጨቱ ያው መከትከቻ ምንጠቀምበት ነው። ይሄ እነዚህ እንግዲህ ያየናቸው ቁሳቁሶች በሙሉ የገፈራ ዝግጅት ምንጠቀምባቸው ግባቶች ናቸው። እና መኖናጭ ደን ይዘን እንምጣና ያው የመቀረጣ ተፈራውን እንስራ። እሺ እሺ እየገባኝ ነው እንስራ። እንግዲህ አሁን እዚህ ምን ነው ለእንስሳት ያለመው ያለውን መኖ አይነት ነው ያንተን ያለን ያለን? አዎ የፋብሪካው ጤቶች መኖዎች ዋጋ ከፍተኛ በመሆኑ ምክንያት እነዚህ የተለያዩ መኖ አይነቶችን ያለመው ከብቶችን እየመገቡ ይገኛሉ። እነዚህ የመኖ ማሳህን ያየነው ነው። እንዴው ምን አይነት መኖ ነው አሁን ያለመ ያለ? መስኖ አሁን ያለመውት ያለው የመኖ አይነት ያኛው ዴንሾ ይባላል። በጣም ፈጣንና ከብቶቹ በጣም የሚመገቡት በእድገት ደረጃው ፈጣን የሆነ ከብቶቹ በጣም የሚወዱት የመኖ አይነት ነው። ትንሽ ውሃ ፍላጎቱ ከፍተኛ ነው። ይሄኛው በጣም አረንጓዴ ሆኖ አድጎ ያለው ዝሆኔ ሳር ይባላል። በጣም ደስ የሚል በትንሽ ውሃ የሚለመልም እድገቱን በጣም ፈጣን የሆነ የመኖ አይነት ነው። ይሄ ሳስፓኒያ የምንለው ነው። ያው ምናልባት በአብዛኛው አርሶ አደር ውስጥ እንደ ጓሮ እንደ ጥላ የሚጠቀሙበት ነው። ነገር ግን ይኸው በምታዩት ልክ ለመኖ ልማት ወይም ለመኖ ለእንስሳት መኖ መዋል የሚችል ነው። ስለዚህ ከዚህ በላይ ማደግ አይጠበቅበትም። በዚህ ደረጃ ሲደርስ እያጨደን ከብቶቹን አብረን እዚህ ጋር እየቀላቀል እንመግበዋለን። ከፍተኛ የሆነ የፕሮቲን መጠን ያለው የመኖ አይነት ነው። እሺ እንግዲህ ያው የመኖ ማሳህን አይተናል፣ ያሉ የመኖ አይነቶችንም ለይተናል። እንግዲህ ከዚህ ቀጥለን ምንድነው ያው ለማዘጋጀት ቅደም ተከተሎች አሉ፣ ገፈራን ለማዘጋጀት ማለት ነው። ስለዚህ የመጀመሪያው እንትናችን ምንድነው ገፈራን እናጭዳለን፣ ወይም የተዘጋጀውን የመኖ አይነት ከእያንዳንዱ አይደል እንትንላለን እናጭዳለን። ካጨድን በኋላ እናጠወልጋለን። ከጠወለገ በኋላ ደግሞ የራሱ ሳይዝ አለው ወይም መጠን አለው የምንቀረጣጥፍበት፣ ከ2-5 ሴንቲሜትር ነው። በዛ መሰረት እንቀረጣጥፋለን። ከዛ የተቀረጣጠፈው መኖ አየር እንዳይገባ አድርገን እናመቃለን። በመጨረሻ የታመቀው እንትን ከ21-50 ቀን ባለው ጊዜ ውስጥ አውጥተን ለእንስሳቶቻችን እንመግባለን ማለት ነው። ስለዚህ ቅደም ተከተሎቹ ማጨድ፣ ማጠውለግ፣ መቀረጣጠፍ፣ ማመቅና ማመቅ ወይም ማሸግ ነው። ከዛ መጨረሻ ላይ መመገብ ነው። ስለዚህ እነዚህን ቅደም ተከተሎች እንግዲህ እያንዳንዱን ስራ እየሰራን ቅደም ተከተሎችን ተግባራዊ እናደርጋለን ማለት ነው። ታላይ ያየነው 3 የመኖ ምንጮችን አይተናል። አንደኛው ሮደስ ነው፣ ሁለተኛ ሳስፓኒያ፣ ሶስተኛ ዲንሹ አለ። ስለዚህ ከእያንዳንዱ የሚያስፈልገን መጠን ያህል ያው እያጨድነን ወደሚቀረጣጠፍበት ቦታ የመውሰድ ስራ እንስራ ነው። መጀመሪያ ምንት የምንለው የዞን የሳርን ነው። ያው አጨዳ እንትንበልና እሺ፣ ያስፈልገን ያህል እንጨድ። እሺ እሺ
እሺ ለሞከረው እስቲ አንተው እስቲ አይቁል አዎ ለሞከረው እስቲ ወኔ ሳሩን ያው የሚበቃን ያላ ይደናል ከዚህ ቀጥሎ ደግሞ ሳስፓኒዮን እስቲ ተወሰነ የሚያስፈልገን ይያል እንትን ነው ጋሻው ማሰል ናቤት ሳስፓኒያ ከብቶቹ በጣም ይወዱታል በጣም የሚመገቡት ግን ማህበረሰቡ ሲጠቀምበት አላይምና እኔ ግን ምክንያቱ ምን እንደሆነ ማወቅ ፈልኩ እንደው እሺ አቶ ሰፊ ጥያቄ ጥሩ ነው ምንድነው መሰለ ሳስፓኒያን በእንሳት ዘንድ ተፈላጊነቱ ከፍተኛ የሆነው አንደኛ ከፍተኛ የሆነ የፕሮቲን እንትን አለው በውስጡ በሁለተኛ ደረጃ ደግሞ በዚህ በአረንጓዴነቱ ሁሌም አረንጓዴ ሆኖ እንትን ስለሚል አረንጓዴ የሆነ ቅጠላቅጠልን በተለይ በጋሌ እንሳት በሰፊው ስለማያገኙ ይሄንን ለመመገብ ወይም እንትን ለማለት በጣም ይወዱታል ማለት ነው ከዛ ውጪ ግን አሁን ያነሳው እንትን ምንድነው አርሶ አደሩ በስፋት አይጠቀምበትም ትክክል ነህ አርሶ አደሩ በዘልማድ አሁን መኖ ነው ብሎ ማያስብ የው የተወሰነ የግንዛቤ ጥረትም አለበት ብሎ መውሰድ ይችላል የሚጠቀምበት በዋናነት ምንድነው ላጥር ከዛ ባለፈ ደግሞ በጣም እንትን ሲል ለማገዶነት ነው እየተጠቀመበት ያለ ይሄንን ያው የኛም ኤክስቴንሽን ስራ በሰፊው መስራት ይተበቅብናል ቀጣይ ሁሉም አርሶ አደር ግን በየጓሮ የሌለው የለም ሳስፓኒያን እንዲመግብ የማድረግ ስራ ትምርት ወይም ኤክስቴንሽን መስጠት ያስፈልገናል ነው ሁለቱን የመኑ አይነቶች ወስደናል ዝሆን የሳርና ሳስፓኒያ አሁን የሚቀረን ዲንፎ ነው ዲንፎ ደግሞ የሚያስፈልገንን ያህል እንጨድና ወደ እንትናችን እንሂድ እሺ እሺ ደናል የው የመጀመሪያው ስቴፕ የነበረው መኗችን ማጨድ ነው እንግዲህ ከሚያስፈልገን አይነት የመኑ አይነት አጭድን መጠናል ሳስፓኒያ ዝሆን የሳርና ዲንፎ እያንዳንዳቸውን ግን በውስጣቸው ያለውን የርጥበት መጠን መጀመሪያ ቼክ ማድረግ አለብን እንደዚህ ስንጠመዝዘው ጠምዘን ስለቀው ወደ ነበረበት የሚመለስና በቀላሉ የሚፍታታ ከሆነ የውሃ መጠኑ እንግዲህ ከ65 ከ75% ነው ስለዚህ ምን ማድረግ እንጀምራለን መቀረጣጠፍ ሁለተኛውን ስቴፕ መተግበር እንጀምራለን ማለት ነው ስለዚህ ያለንን መኑ እንግዲህ በሁለት አይነት መልኩ ማዘጋጀት እንደምንችል ካንተ ላይ ያው መሳሪያውም ስላለን አንደኛ ቾፐር አለ ሁለተኛ በገጀራ ያው ባርሶ አደር ደረጃ የሚገኝም ስለሆነ በገጀራ በእንጨት አስቀንተን ብለን ያንዳንዱን እንትን የመቀረጣጠፍ ስራ መስራት አለብን ያው ስንቀረጣጥፍም ከሁለት እስከ 5 ሴንቲሜትር እንዲሆን አድርገን ነው በጣም መጠኑ ካለቀ ከትልቅ ከሆነ ለመታመቅ ወይም ደግሞ ስናሽገው አየር ያስገባና ሊበላሽብን ስለሚችል አሁን የመቀረጣጠፉን ስራ እንጀምራለን ማለት ነው በሁለቱ እንዴት እንደሚቀረጣጥፍ ላሳያችሁ በዚህ አግባብ ነው እየተቀረጣጠፈ እንትን ይባለው ከዚህ ካደገ ለማመቅ ወይም ለማዘጋጀት ትንሽ ስለሚያስቸግረንና ሊበላሽ ስለሚችል መጣኑ በጣም ባነሰ መጠን መቀረጣጠፍ አለበት እንዴት ነው ስራው ከባድ ነው ቀላል በቀላሉ የሚሰራ ነው መስላን አዎ ስራው እንደውም ተልቻለሁ እየገበኝ ነው የመከራጥ ስራ ባህላዊ መንገድ ደስ ከማድረግ ይሄ ማሽኑ ስላለ በማሽኑ እንከራጥተውና ገፈራው ብናዘጋጅ ይችላል ኦኬ እንደዛ ከሆነ ችግር የለውም ያው ግን አሁን ብዙ አርሶ አደሮች ያው ማሽኑ ሊኖራቸው ስለማይችል በዚህ በገጀራና በሚያገኙት ሌሎች መጥረቢያም ካለ በማጭድም በዚህ አግባብ እየከረታተፉ ማዘጋጀት ይችላሉ አንተ እንደምትለው ማሽኑ ስላለ በማሽኑ የምትፈልገውን ያህል ማዘጋጀት ይቻላል ሻጉማሴ ያው የኔ ማሽኑ ስላለኝ አንተ በገጀራ የከረታተፍከውን የሰራውን እንትን መኑን የቋረጥከውን እኔ በማሽኑ ልሰራ ነው አሁን ማሽኑን ለማስነሳት መጀመሪያ ይሄን ወደዚህ ወሰድ ይጣበቅብኛል
ይሄን ወደዚህ ከመለስኩት በኋላ እዚህ ኦፍ ኦን አለው። ስለዚህ አሁን ኦፍ ኦን ያለ ይሄን ኦን አደርጋለሁ። ሶ ከዚህ በኋላ ማድረገው ምንድነው? ይሄ ያለኝ ይሄች ቾክ ነች። ይሄኛው ነዳጅ መስጫው ነው። ስለዚህ ስታርተሩን ማስነሳት ይችላል ማለት ነው። ፎን የመኑ አይነት እያንዳንዱን ቀረጣጥፈናል። ያው በሚፈልገው ሳይዝ መጠን ማለት ነው። ያው እንትን ለስራ ማድካሚ እንደሆነ በማሽን ነው እንትን ያለው። ከዚህ በኋላ የሚቀረን ምንድነው? ሞላሰሱን የተጻሐለ ያሙቀነዋል። ጻሐለ እንትን ካለ በኋላ እኩል የሚያስፈልገውን ያህል ለዚህ ለምሳሌ 20 ኪሎ ግራም ቢሆን 1 ሊትር ሞላሰስ ያስፈልጋው ብለን ነው ሳይንሱ እንትን የሚለው በዛ መሰረት ተዘጋጅቷል። ስለዚህ አሁን የተዘጋጀው ሞላሰስ ማርከፍኩፎ እኩል ማገናኘት ስራ ነው የሚቀረን። እሱንን እንግዲህ ሰፊ አርከፍክፈውና ከዚህ ላይ ሞላሰሱ የሚያገለግለው ምንድነው? በአጭር ጊዜ ውስጥ ተብላልቶ ለእንስሳት ምግብነት እንዲውል ነው የሚያስፈልገው ይሄ ሞላሰስ። ስለዚህ ሁሉ ነው የምናዳርሰው። ያንዳንዱ ረዘም ረዘም ብሎ እንትን ያለው እንደገና የመከረታተፍ ስራ መስራት ያስፈልገና የማሽኑ አንዳንድ ጊዜ እየዘለለ እንትን ያለው ስለሆነ በተዘጋጀው ማመቂያ ወይም ደግሞ ቀረጢት ውስጥ አየር እንዳይገባ አድርገን የመጠቅጠቅ ስራ ቀጥሎ ምን ሰራው ስቴፕ ነው የሚሆነው። ስለዚህ አሁን ቀጣይ እኛ ባንኖርም ይሄንን የመስራት ምንም የሚከብድ ነገር አይኖረውም አይደል ሰፊ? አይ በደንብ ገብቶኛል። ከዚህ በኋላ ያለውን በአግባቡ መስራትና ከብቶችን መመገብ እንችላለን። ስለዚህ በዋነኝነት አሁን ገፈራ በበጋ ወቅት ሳይሆን በክረምት ነው እንዲዘጋጅ የሚፈለገው። ግን አሁን አንተ የመስኖ ተጠቃሚ ስለሆን በመስኖ ያለመው መኖ ስላለ ገፈራን በበጋም በክረምትም ማዘጋጀት እንደሚቻል ለሌሎች አርሶ አደሮችም ያው ለማስተማሪያነት ስለሚፈልግ ያው አሁን በበጋ ነው ያዘጋጀን ያለን። ክረምት ላይ ግን ኤክሰስ የሆነ መኖ አለ። ያንን ትርፍ የሆነ መኖ ደግሞ ሳይበላሽ ለብዙ ጊዜ አረንጓዴ እንትኑ እንደያዘ አቆይተን በበጋ ወቅት ለእንስሳቶቻችን መመገብ ቀረጢት ውስጥ የተዘጋጀውን መኖ የማመቅ ስራ ነው ወይም የመክተት ስራ ነው የምንሰራ። እንግዲህ ጀምሩ። በተለይ በዚህ ኮርነና ኮርነ ላይ በደም መጠቅጠቅ አለበት። አየር ከገባው የመሻገጽ ጸባይ ያመጣል። በኋላም ለሳውጣህ እንት ለመገብ ስትል የመሰንፈጥ ወይም ደግሞ ሽታ ያመጣና እንስሳትን በደም አይመገቡትም። በከንቱ ልፋት ይሆናል ማለት ነው። ስለዚህ በደም እያንዳንዱ መጠቅጠቅ አለበት። በደም ነው የሚተከተከው። አየር ከገባ ይበላሻል። በደም ተጠቅጥቋል። ከተጠቀጠቀ በኋላ ምንድነው ማድረግ ያለብን? አንድም አየር እንዳይኖር አድርገን ሁሉንም አየር አስወጥተን እንድናረጋ እናስራለን። አየር እንትን ካለውማ አንደኛ ይሻግታል፣ የመዝለግለግ ጠባይ ያመጣል። በከብቶች ዘንድም ተመራጭነት አይኖረውም። ስለዚህ አየር እንዳይገባ የግድ ጥንቃቄ ማድረግ አለብን። አየር ከገባም ደግሞ በምንፈልገው ቀን ውስጥ ተብላልቶ ለእንስሳቶቹ ለምግብነት አገልግሎት አይውልም። ስለዚህ ስናስር ጥንቃቄ በተሞላበት መልኩ እንትን ማለት አለበት።
ታሽቆ ማሲ አሁን ይሄ እንደዚህ ካመቀነው በኋላ ለምን ያል ግዜ መቆየት አለበት ተከውቶሽ ምን ነው ከመወልብሽ እንግዲህ የቆይታ ግዜው ባየር ንብረቱ ነው የሚወሰን የኛ አካባቢ ደግሞ ወይና ደጋ ስለሆነ ከ21 እስከ 50 ቀን ባለው ውስጥ ከፍተን ለእንስሳት መመገብ እንችላለን እስከዛ ግን ጥንቃቄ ባለበት በተሞላበት መልኩ ተቀምጦ መቆየት አለበት ከዛ በኋላም ስናወጣ ካወጣን በኋላም በደንብ አድርገን አስረን አየር እንዳይገባ አድርገን ማሰርና ማስቀመጥ አለብን ምን ፈልገውን ይሃል ካወጣን በኋላ በደም ታስሮ ነው መቀመጥ ያለበት ስለዚህ በዛ አግባብ ነው እንት ማለት ያለበት 21 ቀን እና ከዛ በላይ አቆይተን መመገብ እንችላለን ነው እሺ አመሰግናለሁ ዘጋጀ ነው ገፈራ ያው ቀጣይ ከ21 ቀን በኋላ መመዘኛ መስፈርቶች አሉት ወይ መመዘኛ ነጥቦች አሉት ስለዚህ አንደኛ በሽታው ነው ምንለየው በሁለተኛ በመልኩ ሶስተኛ በሻጋታነት በመፍጠር እንትኑ ሌላው በተበይነቱ በአራት እንትኖቹ እንትንለዋለን እንመዝነዋለን ስለዚህ ሽታው ልክ እንደ ትኩስ እንጀራ አይነት ከሆነ ጥሩ የሚባል ገፈራ ነው ተበይነቱም ደግሞ እንስሳት በጣም ይፈልጉትና ፍላጎት ኑሯቸው የሚበሉት ከሆነ ይሄም ጥሩ የሚባል የገፈራ ዝግጅት ነው በሶስተኛ ደረጃ መልኩ አረንጓዴነቱን እንደያዘ ነው የሚቀንት የሚለው አረንጓዴነቱን መልኩን እንደያዘ ነው ቀጣይም ከአንድ ቀን በኋላ ስናወጣው ሊሆን የሚችለው ያ ከዛው እጭ ከሆነ ግን ለምሳሌ ወደ ቡና መልክ የተቀየረ ከሆነ ተበላሽቷል እንትን አይልም ማለት ነው ስለዚህ መመዘኛው አረንጓዴ መሆን አለበት ዛሬው በቀጠሯችን ተገኝተን ይሄን የገፈራ ዝግጅት ለማዘጋጀት አንተም ፍቃደኛ ሆነ እኔም ያው በቀጠሮ የተገኘ በማዘጋጀቴ እና አንተም ያው ተጠቃሚ እንድትሆን ለማድረግ ባደረ እንት ባልነው ጥረት ጥሩ ነው ያው ለቀጣይ እንግዲህ ይሄንን ከአይን ቀን በኋላ ለመመገብ ተመልሼ እመጣለሁ ለዛሬው ግን በጣም አመሰግናለሁ ገፈራ ስናዘጋጅ ምን ተገብራቸው ተግባራት ምንድናቸው መጀመሪያ እንግዲህ የገፈራ ዝግጅት ስናዘጋጅ የሚያስፈልጉ ግብዓቶች አሉ ወይም መሟላት የሚገባቸው ቁሳቁሶች ማለት ነው ሁለተኛው የትግበራ ነጥብ ገፈራ ስናዘጋጅ ምንድነው የመኑ አይነቶች አሉን እንግዲህ ዞን የሳል ሊሆን ይችላል ሳስፓኒያ ዲንፎሳል እነዚህን የማጨድና እንዲጠወልጉ የማረግ ስራ መሰራት አለብን እንዲጠወልግ የሚደረገውም ደግሞ በውስጡ ያለው የመኑ የውሃ መጠን ከ65 ከ75% ድረስ እስኪሆን ድረስ እንዲጠወልግ ማድረግ አለብን ተኛው ተግባራችን እንግዲህ ገፈራ ስናዘጋጅ ምንድነው የጠወለገውን መኖ ከ2 እስከ 5 ሴንቲሜትር ድረስ በገጀራ መቀረጣጥፍ ያስፈልጋል ስለዚህ በዛ ሳይዝ በዛ መጠን ቀረጣጥፈን እናዘጋጃለን አተኛው የተግባራ ነጥብ የተቀረጣጥፈውን መኖ ላይ ማብላያ ወይም ደግሞ ሞላሰስ መጨመር ያስፈልገናል ምን ጨምርም ከ100 ኪሎ ግራሙ ከ3 እስከ 5% ሞላሰስ መጨመር ያስፈልገናል ስለዚህ እኛ የምናዘጋጀው መጠን ታሳቢ አድርገን ሞላሰሱን አዘጋጅተን ከተዘጋጀው ገፈራ ጋር የማገናኘትና የማዋሃድ ስራ እንሰራለን ማለት ነው። ተኛው የትግበራ ነጥብ ምንድነው የተቀረጣጠፈው መኖ ላይ የሞላሰሱን ጨምረናል ከተጨመረ በኋላ ምንድነው ምን እንትምንለው በተዘጋጀው ቀረጢት ውስጥ የማመቅ ስራ እንሰራለን። ስለዚህ ይሄንም ስናምቅ ከኮርነርና ኮርነሩ ላይ አየር እንዳይኖር በደም በእጃችን ያስገባን የመጠቅጠቅ ስራ መሰራት አለበት። ከዛም በኋላ በደም ከተጠቀጠቀና አየር እንዳይኖረው ካደረግነ በኋላ በደም ባድርገን አየር እንዳይገባ አድርገን የማሰርና ወይም ታሽግን ከሆነ አሽግን ካለዛም ደግሞ በደም ባድርገን አስረን ማቆየት። ስድስተኛው የትግበራ ነጥብ ምንድነው ከ21 ቀን በኋላ አውጥተን ከ21 እስከ 50 ቀን ሊፈጅ ይችላል እንደ አየሩ ጸባይ ነው እንት ሊወሰን የሚችለው ስለዚህ እኛ አካባቢ ደግሞ ወይና ደጋ ስለሆነ 21 ቀን ጀምሮ መመገብ ይችላል ስለዚህ ከ21 እስከ 21 ቀን አቆይተን አውጥተን ለእንስሳቶቻችን መመገብ እንችላለን። ይህንንም በመናወጣ ጊዜ የገፈራ መመዘኛ ነጥቦች አሉት ወደ አራት የሚሆኑ መመዘኛ ነጥቦች ማለት ነው። የመጀመሪያው ሽታው እንትን ስንለው የሚሰነፍጥ ወይም ደግሞ እንደዚህ የመጥፎ አይነት ጠረን ካለው እሱ የተበላሸ ነው ግን ትኩስ እንጀራ አይነት ሽታ ካለው ምርጥ የሚባል የገፈራ ዝግጅት ነው። መልኩ ወደ አረንጓዴነት ያደላ መልክ ነው ሊኖረው የሚገባ ስለዚህ ስናወጣው እንደዚህ አይነት ሆኖ ካገኘ ነው ምርጥ ወይም ደግሞ ጥሩ ሆኖ የተዘጋጀ የገፈራ ዝግጅት ነው። አራተኛ ለተበልታነቱ ለእንስሳት ስንሰጣቸው በተሎ የሚበሉትና የሚሻሙበት ከሆነ ጨረሻም እንግዲህ ማስተላልፈው መልእክት ምንድነው በተለይ አርሶ አደሩ በየቀበሌው የተመደበ ግብርና ባለሙያ አለ ይሄን ሙያው ይገዛ የሚፈልጉ አርሶ አደሮች ሙያተኞችን ያማከሩ ገፈራ ያዘጋጁ በተለይ ምርት ለሚሰጡ ላሞች ወተት ላሞች ካሏቸው እነዚህ ሚደልቦች በጎች ፍየሎችና ዳጋ ከብቶች ካሉ ለነዚህ መመገብና የተሻለ ምርት እንዲያገኙ መሆን አለበት ተጠቃሚ መሆን አለባቸው ሙያተኞችን አማክሩ። አመሰግናለሁ። ጨርሻለሁ።
ይህማ ያው በባለፈው በ21 ቀን መለሳለሁ እየስለነበረ ነው አመጋገቡ እንዴት ከለሩም የተዘጋጀው ገፈራ ጥሩ ማድረግ ነገር ማድረግ ነው የመጣሁኝ። እስቲ ፈተውና ለላሞቹ እየሰጠን ከለሩንም እያየ እንትን ነበለው። እንዲናው ቁንጂና አውባት አንቺ አባላገር ዲኖ ባለፈውም አራት መመዘኛ እንትኖችን እንት አስቀምጠን ነበር። የመጀመሪያው መልኩ ነው፣ ሁለተኛው ሽታው ነው፣ ሶስተኛው ተበልታነቱ ነው፣ አራተኛው ያው ሻጋታ መፍጠራል መፍጠሩ ነው ምናየው የነበረው። ስለዚህ አሁን በጠበቅ ነው አግባብ ነው ያገኘ ነው። እስቲ ለከብቶቹ ይደረግላቸውና ሲመገቡት እንዴ ምናልባት አሁን አዲስ ከብቶች ከሆኑ ይሄንን ካሁን በፊት ለምደውት ካልቆዩ ትንሽ ለመብላት ያን ያሉ እንት ላይ ላይ ደፍሩ ይችላሉ። ካሁን በፊት የሚመገቡት እናንተ ልጅ ከሆነ ግን በደንብ ነው የሚያዩ። ያንተዎች እንግዲህ ካሁን በፊትም ሲመገቡት የቆዩ ይመስላሉ። እንዲናው ቁንጅና አውበት አንቺ የባላገር መልሊ ባዲሱ